ከንፈሩን የሚያሞጠሙት ሰው አትገናኘው ይላል። ከንፈሩን የሚያሞጠሙት ሰው አትገናኘው። እውነት ነው በእውነት። ይሄ ሞጥማጣ ከሆነ ሰው ራቁ። እንደዚህ አይደል ምንጻፈው? ይሄ ነገር የሚያወጣ የሚያወርድ ሰው ማይተኛ ሰው ከነገር ራቁ ነው ማለት። በጣም ራቁ። ይሄ ተረት ከመሰለና እንደ ጭንቁር ከሚባላ የሚባላ ወሬ ከሚያወሩ ሰዎች ራሳችሁን አግልሉ ነው የሚባለው። ለምን ያ እንዳይገባባችሁ ነው። ያ ግን ዛሬ ወሬ ያልሆነ ማን አለና? ስለዚህ ና እኛ ራሳችንን መጠበቅ ከእንደዚህ አይነት ነገር መጠበቅ መቻል አለብን። ሐዋርያው ቅዱስ ጳውሎስ ሲመክረን እባክህ ይሄንን ያዙ ቁም ነገር ነው። ሐዋርያው ቅዱስ ጳውሎስ ያስተማረን ምንድን ያለው ኤፌሶን ምዕራፍ 4 ቁጥር 30 መራራነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ክፋት ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ ይላል። ክርስቶስ ጋር አለምላካችን ነው። አያችሁ መራራነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ፣ ክፋት ሁሉ ከእናንተ ይወገድ ነው። ከእናንተ ይወገድ። ምክንያቱም የቅዱሱ የእግዚአብሔር ልጆች ናቸው ነው ቢሉ የቅዱሱ የእግዚአብሔር ልጆች ናቸው። እና እነዚህ ነገሮች መርዞች ናቸው ሰውን የሚያቀሹ። እነዚህ ነገሮች ወደ ውስጥ ሲገቡና ወደ ውጭ ሲወጡ ነው ሰውን የሚያረክሱ። እነዚህ ክፉ፣ ቁጣ፣ ንዴት፣ ብስጭት፣ የሐሜት፣ ተንኮል፣ ይሄ መርዛማ ነገር ነው። ከዚህ ራቅ ነው ያለ ሰሎሞን፣ እንዲህ አይነት ነገር ራቅ። ምክንያቱም እንደነዚህ አይነት ነገሮች ሰውን ያበላሻሉ፣ ሰውን ያረክሳሉ፣ ከክርስትና ውጭ ያረጋሉ። ለህብረተሰቡ አይጠቅም፣ ለሀገር አይጠቅም፣ ለምንም አይጠቅም። ራስንም የሚገል ነገር ነው እና እራቁ ነው ከእንደዚህ አይነት ነገር እራቁ። እግዚአብሔር የምንርቅበትን ልብ ይስጠን። ፌስቡክ እያለ እንዴት ይራቃል? ከባድ ነው። በጣም ፌስቡክ ተጥዶ ነው የሚሉ ሰው። ያ ደግሞ የረባ ነገር ያስተላልፉ፣ ወሬው፣ ስድቡ ምናምን ማት። ስለዚህ ብታዩትም ክፉ እንትን አታስቡ፣ ክፉ አትናገሩ፣ ክፉ አትጻፉ፣ ክፉ መልእክት አትስሙ። ቀስ እያለ ወደ ውስጣችን ገባል፣ ያረክሳል፣ መጥፎ ነው። ስለዚህ እግዚአብሔር አንዳንድ ጊዜ ቸኩለን ደግሞ የምንናገረው ነገር አለ። በተለይ በእኛ በህብረተሰባችን መካከል ደስ ሲለ ደስታችን እስቲ ቆይ ጊዜ ሰጥተን እንደዚህ ያስበናል ወያውኑ። ስንከፋም ደግሞ ክፉን ነገር አንድ ጊዜ የምንደፋው ያው የተናደ እስቲ ቆይ ልቻል አይባል። እንደዚህ አይደለ ነው አይደለ? አዎ። አንዳንዶች ካልሆኑ በስተቀር ወይ ጊዜው ወይ አቅሙ አልመቸው ካለ ከኔ የሚበልጥ ከሆነ በጣም እዚያው ብናገር ደግሞ በጥፊ የሚለኝ ከሆነ ፈርቼ ዝም ብል ይችላል፣ ላልናገር ይችላል። ግን አቅሙ ካለኝ እናንተን ካለኝ እዚያው ላይ ነው። ከቻልኩ በዱላውም በምኑ ተማተን እንድንርገው እንደዚያ ነው። እንደዚያ ነው የምናስበው። ግን አለመቸኮል፣ ለክፉም ለደጉም አለመቸኮል፣ በጣም በማስተዋል አስበው። ያልተናገሩት ነገር ውጤቱ ምን እንደሚሆን አታውቁም። ነገር አናውቅም። ታስቦ ታቅዶ እንዲህ ያደርጋለሁ ተብሎ ያልተደረገ ነገር ውጤቱ መልካም ይሁን መጥፎ ይሁን በምንም ታምር አይታወቅም። እዚህ ላይ ሁለት ሰዎችን እነግራችኋለሁ፣ የሁለት ሰዎችን ታሪክ። ለነገሩ ጥሩ ነበር ያደረጉ። አንደኛው መጥፎ ነው የሰራው። መጥፎ ነው ማለት አይቻልም፣ ግን ውጤቱ አስበው ያልተናገሩት ስለሆነ አቅደው ያልተናገሩት ስለሆነ ምን ውጤቱ ይዞት የመጣው ነገር ያልጠበቁት ነገር ነው ይዞ የመጣው። እና ምንድነው በኑሯችሁ ስትኖሩ፣ በስራችሁም ስትሰሩ፣ ልጆቻችሁን ስታሳድጉ፣ ስለ ሀገር ስታስቡ፣ ስለ ወገን ስትቆረቆሩ፣ ወደ ቤተ ክርስቲያን ስትመጡ፣ ጸሎት ስታደርጉ፣ እግዚአብሔር ጋር ስትገናኙ፣ እያሰባችሁ አድርጉት። ከልባችሁ ያለው እያሰባችሁ እግዚአብሔር ሆይ ያንተ ሀሳብ ይጨመርበት እያላችሁ እና አንድ የምነግራችሁ በብሉይ ኪዳን ያለ ታሪክ ነው። በብሉይ ኪዳን ያለ ታሪክ ዮፍታሄ ይባላል።
እና የዚህ ወፍታይ ታሪክ ተወልዶ ቤተሰቡ ማገሩ ምን ማልስማማው ነው ወግድልን ተብሎ የተወገደ ሰው ታሪኩን ብታገኙት መሳፍንት ምዕራፍ 11 ላይ ያለበት እና ይሄ ሰው እስራኤላውያን ስላባረሩት ጠላት ተነሳባቸውና ጠላት ሊጎዳቸው ሲሆን ጠላትን ለመዋጋት እንደገና ፈለጉት እባክና ብለው ሂደው ሽማግሌዎች ተሰብስበው እባክና ተሩ አሁን ጠላት ወርፈናል ስለ ሌላ ነገር አጣውራ በጠላት ልትወድቅ ነው አገር ህዝብህ ጠላት እጅ ላይ ልወድቅ ነው እና ይሄንን ልትቆቋመው የምትችለው እና እኛ ጋር አብረን መሄድ ያለባት እንዲያባራችሁኝ አልፈልጋችሁም ብላችሁ ያለበት ለምንድን ነው እንደዚህ የምታረጉ አለ እሱም መጨረሻ ላይ ተስማም እንግዲህ ወደ ጦርነት ሲሄድ ያለውን ነገር ስሙ ወደ ጦርነቱ ሲሄድ ምን ብሎ ተናግሮ እንደሄደ ስሙ በጣም የሚገርም ታሪክ ማነብላችሁ እንግዲህ ይሄ አስበው አቅደው አውጥተው ያልተናገሩት ነገር ውጤቱ ምን እንደሆነ አይታወቅም እና ዮፍታሄ ከቁጥር 30 ነው ማነብላችሁ ልብላችሁ ስሙ ከቁጥር 29 ጀምሮ ያነብላችሁ እስከ 40 ነው ታሪኩ የእግዚአብሔር መንፈስ በዮፍታሄ ላይ መጣ እርሱም ገላአድንና ምናሴን አለፈ በገላአድም ያለው ምጽጳን አለፈ ይሄ በጦርነት ላይ ያለ ነው እሺ ብሎ ተስማምቶ ወደ ጦርነት ሄደ በኋላ ከምጽጳም ወደ አሞን ልጆች አለፈ ዮፍታሄም በእውነት የአሞን ልጆች በእጁ አሳልፈ በእጅ ይችን ያዛት የአሞን ልጆች በእጅ አሳልፈ ብትሰጠኝ ከአሞን ልጆች ዘንድ በደና በተመለስኩ ጊዜ ጠላትን ድል አድርጌ በተመለስኩ ጊዜ እየተናገረ ነው ለእግዚአብሔር ሊገናኘኝ ከቤት ደጅ የሚወጣውን ማንኛውንም ለእግዚአብሔር ይሆናል ድል አድርጌ ከጦርነት ስመለስ ለመጀመሪያ ወደ ቦታዬ ስመጣ ምንም ይሁን ምን ዛፍም ይሁን ከብትም ይሁን ምንም ይሁን ምን መጀመሪያ የተገናኘሁትን ለአንተ እሰዋልሃለሁ ስለዚህ ለእግዚአብሔር ይሆናል ለሚቃጠል መስዋዕት አቀርበዋለሁ ብሎ ለእግዚአብሔር ስለተሳለ ተመልከቱ ከጦርነት ሲመጣ ምን እንደሚገጥም አጣው ይሄንን እሰጣለሁ ብሎ ወስኖ መናገር ጥሩ ነበር አይደል መጀመሪያ ላይ ያለው እንዴ እንደው ረጅሙን አጭር ለማድረግ ታሪኩን አንብቡት ይህ ሰውዬ እግዚአብሔርን በአለው መሰረት ጠላትን ድል መጥቶ አሸንፎ ወደ ቤቱ ተመለሰ ወደ ቤቱ ሲመለስ የመጀመሪያውን ምን አረግልሃለሁ ነበር ያለ እሰዋልሃለሁ ያለ የበታችላት የበላየላት አንድ ህፃን ልጁ አባት የመጣ ብላ ከበሮ እየደለቀች ወጣች ልትቀበል አያችሁ ገበዝ ከበሮ እየደለቀች አባት የመጣ ጦር አሸንፎ ብላ ስትመጣ እንደገና ምን ሆነ ያ ሰውዬ ምንድን ነው የሆነው ሀዘን ነው ምክንያቱም ልጁን ምን ያደርጋት ነው ሊሰዋት ነው ችግሩ የት ላይ ነው ብላችሁ ታምናላችሁ መጀመሪያ ላይ የሚናገሩትን ነገር አስቦ አለመናገር ወስናችሁ ነው መናገር ያለኝን ሁሉ ለቤተክርስቲያን ሰጣለሁ እያላችሁ ኋላ እንዳትሸፉ ይህን ሰጣለሁ ማለት የምትሰጡትን ማለት ነው እና ይህም ሰውዬ ምንም ማድረግ አልቻለም ለእግዚአብሔር አፌን ከፍቻለሁ ተናግሬያለሁ እግዚአብሔርን እንድምታደርግልኝ ብዬ ተናግሬያለሁና ልጅን እሰዋለሁ ነው ያለ ልጅን ምን አደረጋት እና ልጅቱም ደግሞ ምን አለ ስትጠየቅ አባቴ ወይ እኔ ምንም ወንድም አላውቅ ድንግል ልጅ የበታችልኝ የበላየልኝ ግን በእስራኤል ሕግና ደንብ ልጆች አቅመ ሔዋን ሳይደርሱ በድንግልናቸው ሲሞቱ የሚደረግ ነገር ይኖራል
እና ስለ ድንግልና ያላልቅስ